ሰላም በዚህ ቪዲዮ ሌክቸር ደግሞ የምናይ እንግዲህ ኢንፍሉዌንሰርስ ኦፍ አርቲፊሻል ኢንቴሊጀንስ የሚለውን ስናይ ይህ ማለት ለአርቲፊሻል ኢንቴሊጀንስ ፋክተር የሆኑት ወይም አርቲፊሻል ኢንቴሊጀንስ የበለጠ ራይዝ እንዲያደርግ ከስቴጅ ስቴጅ ከተለያየ ደረጃ እንዲመጣ ያደረጉት ምንድናቸው የሚለውን ስናይ this section explores some of the reason why artificial intelligence is taking off now. በጣም artificial intelligence የሚለው ነገር በጣም ያደገበት ወይም በጣም አስፈላጊ የሆነበት ምክንያት ምንድነው የሚለውን ይዛል ማለት ነው። So the following influencer of artificial intelligence are described in this section. የመጀመሪያው artificial intelligence በጣም እንዲያድግ ምክንያት የሆነው ቢግ ዳታ ነው። ቢግ ዳታ ወይም structured data versus unstructured data የstructured ዳታዎችና unstructured የሆኑ ዳታዎች መብዛት ማለት ነው። ራይት ዳታዎች በጣም ቢግ እየሆኑ ስለሄዱ ነው ማለት ነው። The other one is advancement in computer processing speed and new chip architectures. የኮምፒውተር ፕሮሰሲንግ ስፒዱ መሻሻል ወይም አዳዲስ የኮምፒውተር አርኪቴክቸሮች መምጣት ማለት ነው። እነዚህ አድቫንስድ የሆኑ የኮምፒውተር ፕሮሰሰሮች አሪፍ ጂፒዩ ሲፒዩ የነበሩ ጂፒዩ በጣም አሪፍ ፕሮሰሰሮች መምጣት የተለያዩ አርኪቴክቸሮች እነዚህ ቺፖች የኮምፒውተር ሬጂስተሮች ምንላቸው በጣም ትንንሽ ሆነው በጣም ፓወርፉል መሆን ብዙ ዳታ ባንዴ ትራንስፈር ማድረግ መቻል ልክ እነዚህ አይነት ቴክኖሎጂዎች አድቫንስድ መሆን ሌላው ለአርቲፊሻል ኢንቴሊጀንስ መምጣት ምክንያት ነው። The third one is cloud computing and APIs ምንላቸው ራይት እነዚህ ክላውድ ኮምፒውቲንግ ወይም ክላውድ ኮምፒውቲንግ የምንለው ቢዝነሶች ሊሆን ይችላል የተለያየ ነገሮች በክላውድ ላይ ኦፕሬት ማድረግ ማለት ነው። ራይት እነዚህ ክላውድ ላይ ከፈለ ለምሳሌ ጉግል እነዚህ ዩቲዩብ የምንላቸው ፕላትፎርሞች ጀስት ምን መሆን ክላውድ ላይ መለቀቅ ያ ሞር አርቲፊሻል ኢንቴሊጀንስ አድቫንስ እንዲሆን ወይም ከእለት ቴክ ኦፍ እንዲሆን አድርጎታል ነው። ዘ ኢመርጀንስ ኦፍ ዳታ ሳይንስ እንግዲህ ዳታ ሳይንስ የምንለው በጣም ትልቅ ቦታ የተሰጠ ያለ በጣም እያደገ ያለ ሳይንስ ነው። ዳታ ሳይንስ የመረጃ ሳይንስ የምንለው በጣም አስፈላጊ የሆነ በጣም እያደገ የመጣ ነው። እያንዳንዳቸውን ስናይ ጀስት ቢግ ዳታ የምንለው አለ። ቢግ ዳታ ሪፈርስ ቱ ሂውጅ አማውንት ኦፍ ዳታ ነው። እንግዲህ ቢግ ዳታ የምንለው በባለፈው ቻፕተሮቹም አይተናል። ኢትስ አ ሂውጅ አማውንት ኦፍ ዳታ በጣም ኢኖርመስ የሆነ ዳታ ነው። ቢግ ዳታ ሪኩዌርስ ኢኖቬቲቭ ፎርም ኦፍ ኢንፎርሜሽን ፕሮሰሲንግ ቱ ድራው ኢንሳይድ አውቶሜት ፕሮሰስ ኤንድ ሄልፕ ዲሲዥን ሜኪንግ። እንግዲህ እነዚህን ቢግ ዳታ ላይ ኢንፎርሜሽኖችን ለማውጣት አስፈላጊ የምንፈልጋቸው ኢንፎርሜሽኖች ለማግኘት ኢንሳይቶችን ኖሌጆችን ለማግኘት ምን ያስፈልገናል? ኢኖቬቲቭ የሆነ ፎርም ኦፍ ቴክኒክ ያስፈልገናል። ራይት ለምሳሌ ከጉግል የሆነ መረጃ ብንፈልግ ጀስት የሆነ ቴክኒክ በጣም ጉግል ላይ ብዙ ሂውጅ የሆነ ኢንፎርሜሽን አለ። ግን ከዛ የምንፈልገውን ዳታ ማግኘት የምንችል ጀስት አርቲፊሻል ኢንቴሊጀንስ ሲኖር ነው ማለት ነው። ስለዚህ አርቲፊሻል ኢንቴሊጀንስ ሞር አስፈላጊ የሆነው ላይክ ዚስ ነው ማለት ነው። ቢግ ዳታ ካን ቢ ዋት ስትራክቸርድ ዳታ ዛት ኮረስፖንድ ቱ ኤ ፎርማል ፓተርንስ such as traditional data sets and database እነዚህ መኖራቸው ነው ማለት ነው። right so also big data includes what semi-structured unstructured formats such as word processing, document, video, image, audio, presentation, social media interaction, streams, web page and many other kinds of content እነዚህ big data ያጠቃልላል ማለት ነው። right so this depicts what rapid change of data landscape እዚህ ጋር ስናየው እያንዳንዱን እዚህ ለምሳሌ ፌስቡክ ኔትፍሊክስ ምንላቸው ዳታ ሴንተር ምንላቸው እነ ዩቲዩብ እነ ፌስቡክ እነ ኢቤይ እነ ትዊተር እነ ፔፓል ምንላቸው እነዚህ በቀን በወር በምን ያህል በቴራባይት በሚሊዮን ምን ያህል ትራንዛክሽን እንደሚያደርጉ የሚያሳይ ነው። እዚህ ጋር ምን ያህል ቢግ ዳታ እየሰፋ እንደሄደ የሚያሳይ ነው ማለት ነው። ራይት ለምሳሌ 72 ቪዲዮ አፕሎድድ ቱ ዩቲዩብ ኤቭሪ ሚኒትስ በየደቂቃው ዩቲዩብ ላይ ለምሳሌ ምን ይሆናል
72 ቪዲዮዎች ራይት 72 ቪዲዮዎች አፕሎድ ይሆናል በእያንዳንዱ ደቂቃ ማለት ነው ራይት 561 ኢቢ ኢን 2013 ነው የሚለው ለምሳሌ ፌስቡክ ላይ ስንሄድ ፔፓል ላይ ስንሄድ ለምሳሌ ትዊተር ላይ ለምሳሌ 400 ሚሊዮን ትዊት ፐር ዴይ ኦን ትዊተርስ በትዊተር እንግዲህ 400 ሚሊዮን የሚደርስ ትዊቶች ይኖራሉ ፌስቡክ ላይ ለምሳሌ 350 ሚሊዮን ኢሜጆች አፕሎድ ይሆናሉ ዴይሊ ራይት በቀን 350 ሚሊዮን ፎቶዎች አፕሎድ ይሆናሉ በፌስቡክ ኢቤይ የምንለው ከ1 ቢሊዮን ትራንዛክሽኖች ይፈጽማሉ ላይክ ዚስ ስለዚህ ምን ያህል ቢግ ዳታ እንዳለ የሚያሳይ ነገር ነው ማለት ነው ሶ ስትራክቸርድ ዳታ versus unstructured ዳታ እነዚህ ዳታዎች ደግሞ ስትራክቸርድ የሆኑ ሊሆን ይችላሉ unstructured የሆኑ ሊሆን ይችላሉ ማለት ነው እዚህ ጋር ብዙ ጊዜ አክቲቪቲዎችን ይዋቸው ግን ስታነቡ ምክንያቱም እነዚህ ኢንሳይት ይሰጧቸዋል ማለት አሁን እዚህ ጋር ያለው ኖት ስለምን እያጠና እንደሆነ እንዲገባቸው አክቲቪቲው በጣም ወሳኝነት አለው ማለት ሂንት ይሰጣቸዋል ስለምንድን ነው ይሄ ኮንሴፕት የሚያወራው ለሚለው ለምሳሌ what structure and unstructured data mean እንግዲህ ስትራክቸር እና unstructured ዳታ ማለት ምን ማለት ነው የሚለውን ነገር አሁን ይሄን ከአነበባችሁ በኋላ መመለስ አለባቸው what do you get structured and unstructured data ምን አገኛችሁ ነው ማለት የት ታገኛቸዋለሁ ስትራክቸሮቹ ወይም unstructured ዳታ የት እናገኛቸዋለን which one of them is better to analyze structure ነው unstructured ዳታ ነው አናላይዝ ማለት በጣም ቀላል ምቹ የሆነ ጥሩ የሆነ የሚለው which of the two is the influencers of artificial intelligence ለአርቲፊሻል ኢንተለጀንስ በጣም ኢንፍሉዌንሰር የሆነ የትኛው ነው ስትራክቸር ነው አንስትራክቸር ነው ለምሳሌ አሁን እዚህ አንስትራክቸር ዳታ ነው ለአርቲፊሻል ኢንተለጀንስ በጣም ኢንፍሉዌንሰር የሆነ ግን ስታነቡ ማግኘት አለባችሁ እንደዚህ መመለስ አለባችሁ ጥያቄዎችን is artificial intelligence important to analyze structured or unstructured data why እንግዲህ አሁን አርቲፊሻል ኢንተለጀንስ ምንላቸው ስትራክቸር ወይስ አንስትራክቸርድ የሆነ ዳታ ነው አናላይዝ ማድረግ የሚጠቅሙ ለምንድንስ ይላል አሁን እዚህ ጋር የሚጠቅሙት ለምንድነው አንስትራክቸርድ የሆነ ዳታ ነው ይሄንን እያንዳንዱ ነገር ኢንሳይት ሰጣችኋል ማለት ነው ብዙ ጊዜ ሪኮመንድ አደርጋችኋለሁ አክቲቪቲዎችን የትም ቦታ ሞክሯቸው ጀስት ሞኖት ብቻ አታጥኑ so traditionally computers primarily process structured data እንግዲህ በድሮ ጊዜ ወይም በትራዲሽናሊ ኮምፒውተሮች ምን ነበር የሚያደርጉ ነበር structured የሆኑ ዳታን ብቻ ነበር የሚጠቀሙ ነበር right that is information was unorganized structure such as relational database that is searchable by simple and straightforward search engine algorithms or SQL statement እነዚህ structured data ምንላቸው እነዚህ ምን ይሆኑ ናቸው they are organized የሆኑ ናቸው organized structure ያላቸው ወይም በስርዓት የተቀመጡ ናቸው ለምሳሌ relational databaseዎች እነዚህ ሰርች ሲደረጉ በቀላሉ ይመጣሉ straightforward ናቸው right ሰርች እናደርጋቸው በቀላሉ ማግኘት እንችላለን እነዚህ SQL ምንላቸው ሶፍትዌሮች ወይም ስቴትመንቶች አልጎሪዝሞች እዚህ ጋር ይጠቅማሉ ማለት SQL ማለት ስትራክቸር ዳታ ለሚጠቅም ሶፍትዌር ነው right SQL unstructured ከሆነ ደግሞ no SQL ይሆናል ማለት ነው right but real world data such as type እንግዲህ በአለማችን ላይ ያሉ እነዚህ real world ላይ ያሉ ዳታዎች ግን ምንድናቸው they are such as types that human deal የሰው ልጅ ብዙ ጊዜ የሚያጠናቸው with constantly doing not have degree of organization ግን ሌሎች ግን ዝም ብለን በሪያል ወርልድ ወይም በትክክለኛው ዓለም ስንመጣ ግን እነዚህ ኢንትሮች ምን ይሆኑ አይደሉም ኦርጋናይዝድ ይሆኑ አይደሉም ማለት ነው ዳታዎች right so for example a text that is written or spoken in natural language ለምሳሌ የሆነ ጽሁፍ ሊሆን ይችላል ወይም በናቹራል ላንጉዌጅ የሰው ልጅ የሚናገረው ቋንቋ right does not constitute structured data ያው ምንድነው structured የሆነ ዳታ አይደለም structured አይደለም ብዙ ጊዜ የምናወራቸው ቋንቋዎች ቴክስት የምናደርጋቸው ነገሮች structured አይደሉም እነዚህ ምንድናቸው unstructured ናቸው right so unstructured data is not contained in regular database እንግዲህ እነዚህ unstructured data ምንላቸው ሬጉላር በሆነ ዳታቤዝ ላይ አይገኙም ነው የሚለው and is growing exponentially በጣም exponentially ያደጉ ያሉ ናቸው making up most of the data in the world ናቸው በአለማችን ያለው most of the world ምንድነው unstructured data ናቸው እነዚህ ናቸው የአርቲፊሻል ኢንተለጀንስ ኢንፍሉዌንሰሮች ማለት ነው so the exponential growth of unstructured data that is shown in the figure below drives the need for a new kinds of computer system እነዚህ artificial intelligence ማለት
አንስትራክቸርድ ዳታዎች በጣም እያደጉ ስለሄዱ አዲስ የኮምፒውተር ሲስተም አስፈለገን ነው የሚለው። እነዚህ እስቲ እናያቸው። ስትራክቸርድ እና አንስትራክቸርድ ዳታ። አሁን እዚህ ጋር እንደምታዩት ስትራክቸርድ እና አንስትራክቸርድ ዳታውን በጣም ኤክስፖኔንሻሊ ግሮ እያደረገ ያለው አንስትራክቸርድ ዳታ ነው። ራይት አሁን በ2009 ላይ ስታዩት ጀስት ኦልሞስት ስትራክቸርድ ዳታው ብዙ ነበር፣ አንስትራክቸርድ ዳታ የለም ነበር። ራይት እዚህ ጋር 2017 ወደዚህ ከዛ ከ2017 እስከ አሁን ወይም በሚቀጥለውም ጊዜ ምንድነው አንስትራክቸርድ ዳታው እየሰፋ እየበዛ ይሄዳል ማለት ነው። ለምን ይመስላችኋል? አሁን ድሮ ጊዜ ምንድነው ወይም በ2009 ከሱ በፊት ብዙ ጊዜ ስማርትፎን የሚጠቀም ሰው የለም። ብዙ አዳዲስ ቴክኖሎጂዎች እነዚህ ሶሻል ሚዲያዎች ብዙም የሉም ነበር። ጀስት የሰው ልጅ መረጃ ዶክመንት ብዙም የለውም ነበር። ብዙም መረጃ ጀስት የለውም። ለምሳሌ ስልክ የሚጠቀም ለመደወያ ከሆነ ብዙ መረጃ አይኖረውም። ግን በጣም አፕል ትልቅ ስማርትፎኖችን ሲጠቀም ምንድነው መረጃው ይሰፋል። ብዙ ፎቶ ይኖረዋል፣ ብዙ ስናፕቻቶች፣ ብዙ ቻቲንጎች ይኖራሉ፣ ብዙ ነገር ይኖራል። ራይት ያ ምንድነው ሶሻል ሚዲያዎች መብዛት። አሁን በዚህ ጊዜ ሶሻል ሚዲያ በጣም ሀይሊ ያደገበት ዘመን ነው። ስለዚህ እነዚህ ደግሞ ምንድናቸው አንስትራክቸርድ ናቸው። ራይት ስለዚህ አሁን ወደፊትም ቢሆን አሁንም አንስትራክቸርድ ዳታ በጣም እየሰፋ ያለበት ሰዓት ነው ማለት ነው። ራይት ስለዚህ ይሄን ይመስላል ማለት ነው። አንስትራክቸርድ ዳታ በጣም እያደገ ሄደ ነው ማለት ነው። ሶ ኢን ዘ ላስት ፊው ይርስ ዘ availability of large volume and source of data is enabling capability in artificial intelligence that could not be used in the past due to lack of ዳታ አቬይላቢሊቲ። በፊት አሁን ዳታ ወይም ሊሚትድ የሆነ ሳምፕል ነበር፣ ዳታ አቬይላቢሊቲ ብዙም ነበር፣ ላክ ያደርግ ነበር። ግን አሁን ላይ ግን እነዚህ ማሲቭ የሆነ ዳታ መጥተዋል። ይሄ ደግሞ ምንድን ነው ለአርቲፊሻል ኢንቴሊጀንስ በጣም አድቫንስድ እንዲሆን በጣም ኢኔብሊንግ አድርጎታል ማለት ነው። ራይት ኢኔብል አድርጎታል አርቲፊሻል ኢንቴሊጀንስን። So advancement in computer processing speed and new chip architecture and big data file system እንግዲህ አዳዲስ የኮምፒውተር ምኖች አርኪቴክቸሮች ቺፖች ወይም የነዚህ ሲፒዩ ምናምን ላቸው ወደፊት ወደ ቴክኖሎጂ ስትመጡ ወደ ኮምፒውተር ሳይንስ ወይም ኮምፒውተር ኢንጂነሪንግ እንደዛ አይነት ፊልዶች ላይ ስትገቡ ስለ እነዚህ ታውቃላችሁ። ግን ጀስት የኮምፒውተር ቺፖች ማለት ነው። እነዚህ ሲፒዩ ምናምን ላቸው ስፒዳቸው በጣም እየፈጠነ ነው። አሁን እየመጣ አድቫንስድ እየሆነ ሄደ፣ በጣም እያደገ ኮምፒውተር ቺፖች እነ ሬጂስተር ምናምን ላቸው በትንሽ ጥቃቅን ሆነው በጣም ፓወርፉል እየሆኑ ነው የመጡት። አዳዲስ እየመጡ ቢግ ዳታ ፋይሎች እየመጡ ነው የመጡ። ስለዚህ እነዚህ ማድረጉ ደግሞ ምን ያህል ኢንፍሉዌንስ እንዳደረግ እስኪ እንየው። So significant advancement in computer processing and memory speed enable us to make sense of the information that is generated by a big data more quickly. ስለዚህ እነዚህ ቢግ ዳታዎችን ምን እንድናደርጋ ነው ኢናብል አድርጎታል። make sense of the information that is generated by a big data more quickly በፍጥነት ምንድናደርግ ሼር እንድናደርግ ሊሆን ይችላል። በፍጥነት ፕሮሰስ እንድናደርግ የፕሮሰሲንግ ስፒዱ መፍጠን በጣም ትልቅ የሆነ አስተዋጽኦ ሲግኒፊካንት የሆነ አስተዋጽኦ አድርጓል ማለት ነው። ራይት ኢን ዘ ፓስት statisticians and early data scientists were limited to working with samples data set. ራይት በድሮ ጊዜ ስታቲስቲሽያን የምንላቸው ወይም ስለ ዳታ የሚያጠኑ ምንድን ነበር ሊሚትድ ነበር ስራቸው፣ ብዙም ስራ የላቸው ነበር። ወይም ሲምፕል ዳታ ሴት ነበር። ራይት ቀላል የሆነ ዳታ ነበር፣ ብዙም አስፈላጊነት የላቸው ነበር። Again, but in recent years, big data and the ability to process a large amount of data at high speed has enabled researchers and developers to access and work with massive set of data. But here, በአሁኑ ጊዜ ግን ምንድን ነው በጣም ቢግ ዳታው ላርጅ አማውንት ኦፍ ዳታው ምን አድርጎታል ኢናብልድ አድርጓቸዋል። ሪሰርቾቹ ዲቨሎፐሮች ብዙ ስራ እንዲኖራቸው ማሲቭ የሆነ ዳታ ሴት እንዲኖራቸው አድርጓል ነው። ሶ ፕሮሰሲንግ ስፒድ ኒው ኮምፒውተር ቺፕ አርኪቴክቸር ኮንትሪቢዩት ቱ ራፒድ ኢቮሉሽን ኦፍ አርቲፊሻል ኢንቴሊጀንስ። እነዚህ የኮምፒውተሮች ፕሮሰስ ስፒዳቸው እነዚህ ኮምፒውተር ቺፖች ማደግ ለአርቲፊሻል ኢንቴሊጀንስ በጣም ትልቅ አስተዋጽኦ አድርጓል ማለት ነው። Right? The meaning of big data expanded beyond the volume of data after the release of a paper by Google on MapReduce and the Google file system.
right እንግዲህ bug data expanded beyond the volume of data after release paper by Google እንግዲህ MapReduce እነዚህን ላውንች ካደረገ በኋላ ነው ማለት ነው። so which involved into Apache Hadoop open source project ነው። እንግዲህ Apache Hadoop loop ያለው በቻፕተር 2 አይተናል። Google ላውንች ካደረገ በኋላ ብዙ ነገሮችን ኢናብል አድርጓል ማለት ነው። right so the Hadoop file system is a distributed file system that may run on a cluster, right, run on a cluster commodity machine, right, which storage data is distributed among the clusters and processing is distributed to እንግዲህ ክላስተር በሆነ ኮምፒውተሮች በተለያየ ኮምፒውተሮች ለምሳሌ Google ብዙ መረጃ ያለው በአንድ ኮምፒውተር ብቻ አይደለም ማለት በተለያየ ኮምፒውተር ክላስተር በማድረግ ነው እነዛ ኢንፎርሜሽኖች ያሉት ማለት ነው። right so this approach determines the speed with which data is processed ስለዚህ ኮምፒውተር ክላስተር ምንለው ነገር ኮምፒውተሮችን በአንድ ላይ ማጣመር ምንለው ነገር ለፕሮሰሰራችን ስፒዱ በጣም ትልቅ ፋክተር አለው ማለት ነው። right ስፒዳችን ዲተርማይን ያደርጋል። ምክንያቱም ብዙ ኮምፒውተሮችን ክላስተር በምናደርግበት ጊዜ ወይም ብዙ ኮምፒውተር በአንድ ላይ መስራት ከቻሉ ምንድነው ስቶሬጃቸው ሲፒዩአቸው እንዲሁ ደግሞ አቬይላቢሊቲው በጣም ሃይ ይሆናል ብለና በቻፕተር 2 right so ግን ትንሽ ኮምፒውተሮችን ክላስተር ካደረግን ግን ቢዚ ይሆንብናል ስፒዱ ትልቅ ቴንሽን ይሆንብናል ማለት ነው። so this approach includes an element of complexity within the introduction to new structure, unstructured and multi-structured data type. so large manufacturers of computer chip ለምሳሌ IBM ምንለው በመጀመሪያ እንግዲህ የኮምፒውተር ቺፕ ማምረቻ እንትን ነው ማለት በአለማችን ዋናው አይቴል ምንላቸው ሁለቱ በጣም ታዋቂ ናቸው። እነዚህ ፕሮቶታይፕ brain like chips whose architecture is configured to mimic the biological brain network of neurons and the connection between them called synapse እነዚህ IBM እና ኢንቴል ምንላቸው የሲፒዩ ማምረቻ ኮምፒውተር ቺፕ የኮምፒውተር ቺፖች የሚመረቱበት ቦታ ማለት ነው። እነዚህ ፋብሪካዎች በጣም አይምሮ የሚመስሉ ፕሮቶታይፕ ያላቸው ቺፖች እያመረቱ ይገኛሉ። right አርቲክቸራቸው ምንድነው ልክ የሰው ልጅ ብሬን የሚመስል ልክ እንደነሱ ፋንክሽን ማድረግ የሚችል እየፈጠሩ ነው ያሉት ማለት ነው። እነዚህን ኮኔክሽናቸው ሳይናፕሲስ ብለው ይጠሩታል ነው የሚለው። ሌላ ደግሞ ሁለተኛ ኢንፍሉዌንሰር ያለው ክላውድ ኮምፒውቲንግ ኤንድ አፕሊኬሽን ፕሮግራሚንግ ኢንተርፌስ ምንለው right እነዚህ ደግሞ ክላውድ ኮምፒውቲንግ is a general term that describes a delivery of on-demand service usually through the internet on a pay-per-use basis. the cloud computing ምንለው on demand የሆነ ሰርቪስ ነው right ወይም ቢዝነሶችን ወይም ሰርቪሶች አገልግሎቶችን በምን through ኢንተርኔት ዴሊቨር ማድረግ ነው right በኢንተርኔት ዴሊቨር የሚደረግበት ነው ማለት ነው። ክላውድን በመጠቀም ክላውድ ስንል ዳመና ማለታችን አይደለም ግን የሆነ ስፔስ ላይ ኮምፒውት ማድረግ በአፕሊኬሽን ኦንላይን ላይ ዴሊቨር ማድረግ ማለት ነው right ቢዝነስ ሊሆን ይችላል በዛ ኦፕሬት የሚያደርግበት ነው ማለት ነው። so companies worldwide offer their service to customers over cloud platforms እንግዲህ እነዚህ ካምፓኒዎች ዓለም አቀፍ ካምፓኒዎች ምንድነው አገልግሎታቸው የሚሰጡት ምንድነው ለከስተመራቸው በክላውድ ነው ክላውድ ፕላትፎርም ወይም እንደዚህ ኦንላይን ባለ ነገር ነው ማለት ነው። ለምሳሌ እኛ ከፈለግን በኮምፒውተራችን ያን ነገር አውርደን መጠቀም እንችላለን ምክንያቱም ኦንላይን ክላውድ ላይ ነው ያለው። so this service may be what data analysis social mediaዎች ለምሳሌ ቪዲዮ ስቶሬጆች ኢኮመርሶች AI capabilities that are available through the internet and supported by cloud computing እነዚህን ሊያጠቃልል ይችላል ማለት ነው right so in general application programming interface ምንላቸው APIs ምንላቸው expose capability and service እነዚህ ፕሮግራሚንግ ኢንተርፌስ ምንላቸው ኤክስፖዝ ካፓቢሊቲ ኤንድ ሰርቪስ እነዚህ ሰርቪስ እንዲስ አገልግሎቶችና ነገሮችን ማግኘት እንችላለን ማለት ነው። ኦንላይን ላይ አፕሊኬሽኖችን ለምሳሌ አሊባባ ሚሊዮን ወይም የጉግልን ኦንላይን ማግኘት እንችላለን ያን ነገር ካፓብል ማድረግ እንችላለን እዛ ጋር
መስራት እንችላለን በዛ ወይም ሰርቪሱን ማግኘት እንችላለን ማለት ነው። APIs enable software component to communicate with each other easily right communicate easily እንድናደርግ ያግዘናል። ምክንያቱም ክላውድ ላይ ያለ ነገር ነው። ያን ሶፍትዌር አውጥተን መጠቀም እንችላለን፣ አውርደን መጠቀም እንችላለን። The use of APIs method for integration injects a level of flexibility into application life cycle by making the task easier to connect and interface with other applications or service. Flexibility ሰጥቷል የሚለው flexibility what flexibility it makes task easier to connect interface with other applications or service ከሌሎች ሰርቪሶች ጋር ኢንተራክት ወይም ኮኔክት እንዲሆንልን አሪፍ ቀላል የሆነ ነው የሚለው። so APIs abstracts the underlying working of a service application or tools expose only what developer need and so programmers becomes easier and faster right ይህን እነዚህ አብስትራክቶች የሚጠቀም አፕሊኬሽኖች የሚጠቀም ሰው ምን ማድረግ ይችላል? አገልግሎቶችን ወይም አፕሊኬሽኖችን ወይም መሳሪያዎችን ማግኘት ይችላል right ዲቨሎፕ ማድረግ ይችላል ማለት ነው። so IPs are usually delivered on the open cloud-based platforms on which developers can infuse AI capabilities into a digital application, products, and operations by using one or more of the available APIs. እነዚህን መጠቀም እንደምንችል ነው የሚያሳየን። so all the significant companies in the AI service market deliver their service and tools on the internet through APIs over cloud platforms. ስለዚህ እነዚህ ካምፓኒዎች አርቲፊሻል ኢንተለጀንሳቸው አገልግሎቶች የአርቲፊሻል ኢንተለጀንስ አገልግሎታቸውን ምን በክላውድ ላይ ግልጋሎት እንደሚሰጡ ነው ወይም ሪሊዝ እንዳደረጉት ነው የሚናገር። ለምሳሌ IBM deliver ዋትሶን AI service over IBM cloud IBM cloud ላይ ለምሳሌ ሰርች ስናደርግ ይህን IBM deliver የሚያደርገውን ማግኘት እንችላለን። አማዞንን ማግኘት እንችላለን። በአማዞን ዌብ ሰርቨር ላይ ሰርቪስ ላይ ማይክሮሶፍት አርቲፊሻል ኢንተለጀንስ ቱል ማግኘት እንችላለን። MS አዙር ክላውድ ላይ ጉግል አርቲፊሻል ኢንተለጀንስ ሰርቪስ ማግኘት እንችላለን። የት ላይ? ጉግል ክላውድ ፕላትፎርምስ ላይ እነዚህን ማግኘት እንችላለን። ሶፍትዌሮችን ወይም አርቲፊሻል ኢንተለጀንስ ሰርቪሶችን ማለት በቀላሉ ማለት ነው right this service benefit from cloud platforms capabilities such as እነዚህ አሁን ኦንላይን ለማግኘታችን ግልጋሎቶችን ምን ነው የሚጠቅመን ክላውድ ፕላትፎርሞች ለማግኘታችን ጀስት ነገሮችን እንድንሰራ ያስችለናል። አቬሌብል ናቸው እነዛ ነገሮች አቬሌቢሊቲያቸው በቀላሉ ማግኘት እንችላለን። ስኬሌብል ናቸው እንደፈለግን ስኬል አድርገን መጠቀም እንችላለን። አክሰስ ማድረግ እንችላለን። ራፒድ ዲፕሎይመንት ማድረግ እንችላለን። ፍሌክሲብል ባይንግ ኦፕሽን ሲምፕል ኦፕሬሽን ማኔጅመንት እነዚህን አስችሎናል ማለት ነው right so ሌላ the emergence of data science ምን ነው በሶስተኛ ደረጃ የዳታ ሳይንስ ኢመርጅ ማድረግ right the emergence of data science so data science has emerged in the last few years right data science emerged in the last few years as a new profession that combines several disciplines such as statistics, data analysis, machine learning and others እነዚህ ማግኘት እንችላለን ማለት ዳታ ሳይንስ የምንለው ነገር as emerged as last few years as a new profession ልክ አዲስ ፊልድ የመጣ ነው የሚለው that combines several disciplines ብዙ ዲሲፕሊኖችን የያዘ ነው በውስጡ ዳታ ሳይንስ የምንለው ዳታ ስታቲክስ የሚማሩ ስታቲክሶችን የያዘ ነው። ዳታ አናላይስ የሚሰሩትን ማሽን ለርኒንግ ሌሎችንም ፊልዶች በውስጡ ይዛ ማለት ነው ዳታ ሳይንስ የምንለው right በጣም ሰፊ ነው። አሁን በዚህ ቴክኖሎጂ ዘመን ላይ ዳታ ሳይንስ የሚለው በጣም አስፈላጊ የትምህርት ዘርፍ ነው ማለት ነው right so the goal of data science is to extract knowledge or insight from data in various forms as a structure or a structure which is like data mining right ዋና የዳታ ሳይንስ ጎሉ አላማው ምንድነው? ኖሌጅን ወይም ኢንሳይትን እውቀትን ወይም የሆነን የሚፈለግን ዳታ ምን ማድረግ ነው ከተለያየ ፎርሞች ወይም ከስትራክቸር ሊሆን ከተቀናበረ ወይም ካልተቀናበረ ወይም ከሌሎችም ምንም ኤክስትራክት ማድረግ ነው። ኖሌጅን ኤክስትራክት ማድረግ ነው right after you collect a large enough volume of data patterns emerge
right? Then data science use learning algorithms on these patterns. Data science uses machine learning and artificial intelligence to process big data, right? እነዚህ ዳታ ሳይንቲስቶች ምን ይጠቀማሉ? ማሽን ለርኒንግ እና አርቲፊሻል ኢንቴሊጀንስ በመጠቀም ፕሮሰስ ያደርጉታል ዳታውን ማለት ቢግ ዳታውን። በሚቀጥለው ቪዲዮ ደግሞ ስለ አፕሊኬሽን ኤሪያ ኦፍ አርቲፊሻል ኢንቴሊጀንስ የሚለውን እናያለን። መልካም ጊዜ።